ሰላም እንዴት ናችሁ? ፍቅር ነኝ። ዛሬ የምናወራው ወንዶች ለኛ በቀጥታ ስለማይነግሩ ግን ደግሞ ስለሚፈልጓቸው 7 ነገሮች ነው። አብራችሁን ሁኑ። መግቢያ ላይ እንደነገርኳችሁ ወንዶች ምን ይፈልጋሉ ግን በግልጽ የማይነግሩ ምንድናቸው የሚለውን ነገር ነው የምንመለከተው። የመጀመሪያው በደስታ እንድንቀበላቸው ይፈልጋሉ። በደስታ መቀበል ማለት joyful receiving ነው። በተፈጥሯችን ሴቶች ተቀባዮች ነን። የሆነ ሰውነታችንም የተሰራው ከወንዶች እንድንቀበል ነው biologically። ከዛም ባለፈ ደግሞ even ወንዶች እኛን የመንከባከብ ኃላፊነት አለባቸው። እኛ ደግሞ በእነሱ እንክብካቤ የመደሰት ኃላፊነት አለብን። ግን ደግሞ በእነሱ የማንደሰት ከሆነና joyfully የማንቀበላቸው ከሆነ በጣም የነሱም ደስታ ጥያቄ ውስጥ ነው የሚገባው። ስለዚህ የኛ ምን የሚባል ነገር አለ? if mama ain't happy nobody is happy ባላልና እንግዲህ ሚስት ካልተደሰተች ቤት የማይደሰትም ነው። ሌላም ንግግር አለ እንደውም happy wife happy life ይባላል። ደስተኛ ሚስት ካለች ደስተኛ ህይወት ነው የምትኖረው ነው። ስለዚህ በተዘዋዋሪ እኛም በደስታ የምንቀበል ከሆነ ነገሮችን ከዚህም ባለፈ ደግሞ ደስተኛ ከሆንን በዙሪያችን ባለው ነገር በጣም ይሄ ለነሱ ትልቅ ነገር ነው። ምናልባት በቀጥታ ተደሰች ምናምን ብሎ ላይነግርሽ ይችላል። ግን መደሰት is a very basic key ማለት relationship ላይ ወንዶች ከዚህም በፊት ተናግሬ ያለው በሌላ አርስ ወንዶች ከሚፈልጓቸው ነገሮች መካከል ደስተኛ ሚስት ነው፣ ደስተኛ girl friend ነው። ሶ መደሰትን primarily ይፈልጉታል ማለት ነው። ሁለተኛው ደግሞ ጥልቅ የሆነ አክብሮት ወንድ ልጅ ይፈልጋል። ከዚህ በፊት ተናግሬያለሁ ማይልስ ሙኑሮ በጻፈው መጽሐፍ ላይ የወንዶች ቤዚክ ኒድ ተብሎ 3 ነገር ጽፎ ከ3ቱ አንዱ ሪስፔክት ነው። አክብሮት ምንም የሚደራደሩበት ነገር አይደለም። ወንድ ልጅ በተለይ በሴት አክብሮት ምን ልበላችሁ የወንድነቱ ዋናው ቁልፉ ነገር ያለው ሚስቱ የምትሰጠው አክብሮት ላይ ነው። አንተ ወንድ ነህ እንዴ? አንተ ደሞ ሰው ነህ እንዴ? አይነት ንግግር መነጋገር ከተጀመረ በጣም ትልቅ የሳይኮሎጂ ውድቀት ውስጥ ነው የሚገባው። ሰው አክብሮት ልንሰጣቸው ይገባል ባሎቻችንን፣ ምንድነው ቦይፍሬንዶቻችንን። ብዙ ጊዜ አያለው መናናቅ አሁን ላይ የራስ ጉዳይ የራስ ጉዳይ ምናምን መባባል። ግን ጥል ውስጥም ሆኖ እኮ ከና አክብሮት መጣላት እኮ እየተከባበሩ መጣላት ይቻላል። እና አንዳንዴ ባውንደሪ እናልፍና የሰውን ድንበር አልፈን የማይሆን ቃል ውስጥ ወንድ ነህ ወይ አንተ የሰውን የነገሌን ቦይፍሬንድ አታያቸውም ወይ እነሱ ለገርል ፍሬንዶቻቸው እንደዚህ ሲያደርጉ አንተ እዚህ ትርመጠመጥ አለ ቤት ማለት ዩ ኢቨን አንተ ግን እንደ ወንድ እንኳን ለመሆን አትሞክር ምናምን የምትል ሚስት በጣም ብዙ ጊዜ እኔ ራሱ በጆሮዬ የሰማሁት ነገር አለና ስቅቅ ያደርጋል ማለት ያሳቅቃል። እና ወንዶች እንግዲህ እንዳልኳችሁ የተወሰነ ጥናት ተደርጎ ኢቨን እስከ 40 ዓመት በትዳር የቆዩ ወንዶች ተጠይቀው ነው ይህንን ምላሽ የሰጡት። በጣም ከሚፈልጉት ነገር መካከል ከሴት ሪስፔክት ነው። ሪስፔክትን እንዴት ነው የምናሳያቸው? አንደኛ ማዳመጥ ሪስፔክት ነው። አሁን ሴቶች እንደመጥ ብቻ እንላለን፣ በቃ እንሰማ እኔ ያልኩት ብቻ ካልሆነ ነው። ግን ይሄ ልክ አይደለም። አንዱ የሪስፔክት ምልክት ወይም አንዱ የአክብሮት ምልክት ምንድን ነው? ማዳመጥ ስንችል። ግን ችግራችን አሁን አናዳምጥም። በቃ እኔ ያልኩት ብቻ ይሰማ፣ እኔ ያልኩት ብቻ ልናገር ነው። ይሄ ደግሞ በጣም ከባድ ነው ማለት ነው። ሶ አክብሮትን የምናሳየው አንድ በማድመጥ ነው። ሁለተኛ ኢቭን ሰዓት ከማክበር ራሱ ይጀምራል። ብዙ ጊዜ አሁን የሀበሻ ቀጠሮ እየተባለ ይኸው እኔ ራሱ ዛሬ አርፍጄ ነው የመጣሁት፣ ለእኔ አይደለም ለካሜራ ማኔ። ሶ ዚስ ኢዝ ናት ራይት። ይሄ ልክ ያልሆነ ነገር ላይ ማስተካከል አለበት። ኢቭን ልዩነትን ደግሞ ከመቀበል በተለይ ሪሌሽንሽፕ ላይ አንዳንዴ ሁለታችንም አንድ አይነት ነገር ማሰብ አይጠበቅብንም። ሶ የሚያጋጨን ነገር ይመጣል። ያኔ በቃ አይ አንተም የራስን አክሴፕት አድርግ፣ እኔም የራሴን። ግዴታ መስማማት አይጠበቅብንም። ያንተን ሀሳብ አከብራለሁ፣ የኔንም ሀሳብ አክብሩልኝ ብሎ ራሱ እንደ ዘመናዊ ሰው መነጋገር በጣም ኢምፖርታንት ነው። ሶ አክብሮት በጣም ቤዚክ ነው ማለት ነው። ሶስተኛው ደግሞ የሚወደውን እንድትወጅለት ይፈልጋል። ስፖርት ነው የሚወደው? ጌም ነው የሚወደው? ወይ ምንድን ነው የሚወደው? ስራው ነው በጣም የሚወደው? ሰው ውደጅለት ዩ ኖ። ምክንያቱም እሱ ኢንጌጅ በሚያደርግበት እሱ በጣም ውስጡ ተሰጥቶ በሚሳተፍበት ነገር ላይ አንቺም ስትወጅለት የበለጠ እሱ እንዲወድሽ ነው የሚያደርገው። ምክንያቱም ወንድ ልጅ ስራው ለሱ ሁሉ ነገር ነው።
በቃ እና በተለይ ስራው ሆቢው የሱነቱ የማንነቱ አንዱ ሪፍሌክሽን ስለሆነ እነሱ ነገር ምትወጅለት ከሆነ እሱ መልሶ እኔን ወዳኛለሽ ብሎ ስለሚያስብ ፍቅርን ይሰጥሻል ማለት ነው። ዲ አዘር ዋን ደግሞ አንቺም እንድታነሳሺ ይፈልጋል። ምንድነው እንድታነሳሺ የሚፈልጋው? ወሲ አይ ኖ እንደዚህ አይነት ኢሹዎች ላይ እኛ ብዙ ጊዜ በተለይ እንደ ኢትዮጵያ ካልቸር በጣም ከባድ ነውና ብዙ ጊዜ ስጭኝ ተብሎ ከዚህ በፊት ጽፍ ያለው ፌስቡክ ላይ ራሱ ወርዱ ነው የገባኝም ስጭ ምንድነው የሚሰጣጠው ማለት ጥቅሙ ለሁለቱም እኮ ነው። እኔ በጣም ይገርመኛል ማለት ተጠቅመህብኝ ተውከኝ ምናምን እንዴ እሷ ሳልተጠቀመችም ነበር ማለት ነው። አዚፍ ላይክ ለሱ ብቻ እንደሆነ አይነት ተፈጥሮ ለሁለቱም ፕሌዥር እንዲያገኙበት ነው አይደለ የሰራችሁ ወሲብን። ሶ እንደዛ ከሆነ እንደዚህ አይነት ቃል ከሚመጣ መጀመሪያ ይላችሁ ሴቶች ማወቅ ያለብን ኮንፊደንሳችን ዴቨሎፕ እናድርግ። ሁለተኛ ደግሞ ማወቅ ያለብን ወሲብ ለወንዶች ብቻ አይደለም ለኛም ነው። ሶ ከኛም አንዳንዴ መነሳሳቱ ስትፈልጊ ግዴታ እንደነሱ ስጠኝ ምናምን አይነት ውስጥ ባይገባ እንኳን ማለት እንዴት ዩ ኖ እናቅበታለን እኮ ስንፈልግ የሆነ ዘነጥነጥ ብለሽ እንዴት አፒሊንግ መሆን እንዳለብሽ ታውቂያለሽ። ሶ ሁሌ ግን ከሱ ይምጣ ብሎ እጅና እግርን አጣጥፎ ልክ እሱ እንትን ሲል ብቻ መነሳት ኢስ ቦሪንግ። አዚፍ እሱ ብቻ የእሱ ብቻ ፍላጎት እንጂ የአንቺ እንደሌለበት ነው የምታመላክችው። ስለዚህ በተቻለሽ መጠን ከአንቺም ተነሳሽነቱ ይምጣ። እኔ አይደለሁም ይሄንን የምነግራችሁ አሁን ማለት ፐርሰናል ኦፒኒየንን የምናገር ከመሰላችሁ ኦፍኮርስ የምስማማበትን ነው የምናገረው፣ ግን እንዳልኳችሁ ይሄ አብዛኛው ወንዶች ተጠይቀው የመለሱትን ምላሽ ነው የምነግራችሁ። ሰው እኔ ወንድ አይደለሁም ግን ይገባኛል። ሳማ አምስተኛው ደግሞ ማመስገንና እውቅና መስጠት። ይሄ ፕሬዝ ምንድን ነው? ፕሬዝ እና አክኖሌጅመንት የሚባለው የለም ማለት መልካም ባል ስለሆነልሽ ለቤቱ ፕሮቫይድ ስለሚያደርግ ወይም አሪፍ ቦይፍሬንድ ስለሆነ ስለሚወድሽ ስለሚንከባከብሽ የምትፈልጊውን ነገር ስለሚያቀርብልሽ ታማኝ ስለሆነ እውነተኛ ሰው ስለሆነ ብቻ ስለሆነው ነገር ሁሉ እውቅና እየሰጠሽ ብታመሰግኝ በጣም ደስ ይሏል። አሁን ችግራችን መደናነቅ እንደው ያመናል፣ እዚህ ጋር ይተናነቀና ለምን እንደሆነ አይገባኝም። እኔ አንዳንዴ የሆነ ኮንፊደንስ ከማጣት የተነሳ ይመስለኛል እንጂ አቤት የኔ ባቶን ባሌ ባቶን ይቆጨኝ ነበር። ጠልፌ ሁላ ነበር ማለት ለጨዋታ ደግሞ ምንት እንዳትሉት እና ለጨዋታ እንደዚህ ብትይ በቃ ዩ ኖ ሰልፍ ስቲሙ ዴቨሎፕ እያደረገ የበለጠ አንቺን ለማስደሰት ለምን ያቺ ሙገሳ የበለጠ ታበረታተዋለች የተሻለ ቨርዥን ሆኖ ለመገኘት ስለሚፈልግ ይሄም በጣም የሚፈልጉት ነገር ነው። ሌላኛው ደግሞ ለራሱ ጊዜ እንዲኖረው አበረታችሁ። ማበረታታት በጣም ኢምፖርታንት። አሁን ቅድም ማድነቅና ምንድን ነው አሚን ማመስገንና እውቅና መስጠት ነው። ይሄኛውም ተመሳሳይ ነው፣ ግን ማበረታታት። ማበረታታት ማለት በቃ ስራው የበለጠ እንትን እንዲል ሰፖርት ማድረግ፣ ፓሽኑን ለምሳሌ ኳስ ጨዋታ የሚወድ ከሆነ ቅሪላ መግፋት ምንድን ነው አሁን ኢንተረስቲንግ ጌም ሆኖ ነው ምናምን ከምትዩ እስኪ ንገረኝ ምንድን ነው ዲፌንስ ማለት ወይም ተከላካይ ምንድን ነው እንትን የሚለው ምንም ኖሃው ከሌለሽ ማለት ነው። የማንቸስተር ደጋፊም ከሆነ እስኪ የማንቸስተር አሰልጣኝ ማን ነው እስኪ አንዳንዴ ጌም እኒ ምናምን የበለጠ ዩ ኖ ሰፖርቲቭ እየሆንሽ ስለመጣሽ ደስ ይለዋል። ስለ ማበረታታት ደግሞ ለእነሱ በጣም ቬሪ ቤዚክ ኒዳቸው ነው። ሰው ይሄም ከሚፈልጓቸው ነገሮች መካከል አንዱ ነው። ሌላኛው ደግሞ ተማመኝበት፣ እንድትተማመኝበት ይፈልጋል። እኔ በጣም ትልቅ በሪሌሽንሽፕ ትልቅ ፖይንት ከምሰጣቸው ነገሮች መካከል መተማመን። እኔ አሁን ለምሳሌ መተማመን በሌለበት ጭቅጭቅ አለ፣ መተማመን በሌለበት ብዙ ነገር አለ፣ አይመስጥም፣ ደስ አይልም። እና ይሄ ጥርጣሬ ምናምን አያምርም፣ ለትዳርም ለሪሌሽንሽፕም ብዙ ነገር ነው የሚያበላሽ። ስለዚህ ተማመኝበት፣ የቤቱ በቃ ምሰሶ በመሆኑ ወይም ሪሌሽንሽፕ ላይም ከሆናችሁ አሪፍ እጮኛ በመሆኑ ተማመኝበት። በቃ ለችግርሽ ጊዜ እንደሚደርስ እንደምታውቂ እንደምትተማመኝበት አሳዩና በቃ አቃቂረኛ አትሁኝ። አሁን አንዳንዴ የሆነ አግዘኝ ይሉና ሴቶች በተለይ ትዳር ላይ ፍሬሽ ሆኖ የሆነ ቤት ሲጠርግ ምናምን ምንድነው አቤት ዶሬሞን ጫጫረሽ ጭራሽ አበላሸው እኮ ምናምን ጥል ውስጥ ከሚገባ አይኑ ቀልም ሊሆን ይችላል፣ ግን ዋው ሰፖርት ብታረግ ዋው ደግሞ ይችን ደግሞ እንደዚህ ብታረጋት የተሻለ ይሆናል ምናምን ብትዩ ሲደግፍሽ ከማናናቅ ይልቅ አንተ እኮ ዋው ምናምን ብትዩ የበለጠ ባይዘወ ነገርኳችሁ። መተማመን ይሄ አክኖሌጅመንት እውቅና ይሄ መደነቅ
ወንዶች የማይናገሯቸው ግን ደግሞ በጣም ክሬቭ የሚያደርጓቸው ነገሮች ናቸው። ስለዚህ ይሄንንም ብታረጊ በጣም በጣም very important ነው ማለት ነው። ለዛሬ ይሄ ነው ያለኝ ነጥብ። ብዙ ነገሮች የማይናገሯቸው ነገሮች እንዳሉ አቃለሁ። ምክንያቱም ወንዶች ብዙ ጊዜ verbal ከቃላት ይልቅ በተግባር ነው ነገሮችን የሚያሳዩን። ግን ደግሞ እነሱ አልተናገሩምና አይፈልጓቸውም ማለት አይደለም። ስለዚህ በተቻለ መጠን እነሱን የሚያስደስታቸው ነገር በማድረግ ትዳራችንን የፍቅር ግንኙነታችንን ማሳመር እንችላለን። የዛሬን ጨርሻለሁ። ቪዲዮ ላይክ ማድረግ ካልሆነም ሁለቴ ደብል ዲስላይክ ማድረግ ሰብስክራይብ ማድረግ ከፈለጋችሁም ሰብስክራይብ በማድረግ የፍቅር ይበልጣል ቤተሰብ መሆን ይችላሉ ማለት ነው። አበቃቸው።